በፀሐይ ኃይል የሚሰሩ ምርቶች ወደ ሀገር ውስጥ ሲገቡ ለጥራት ማረጋገጫ የሚከፈለው ክፍያ ከመስከረም 18 ጀምሮ መቅረቱን ንግድ ሚኒስቴር አስታወቀ። ከዚህ ቀደም እነዚህ ምርቶች ወደ ሀገር ውስጥ ሲገቡ በእያንዳንዱ ዕቃ ለላብራቶሪ ምርመራ 19000 ብር ይከፈል እንደነበር መግለጫው ያካትታል። ይህም በብዙዎች ዘንድ ቅሬታ ሲያስነሳ የቆየ መሆኑ የላብራቶሪ ምርመራውን ለማድረግ በትንሹ 3 ወራት መፍጀቱና ዓለም አቀፍ ምዘና ያለው ድጋሚ በሀገር ውስጥ ማድረጉ ማስፈልጊ ባለመሆኑ ለውጡ እንደተደረገ ቃና ከሚኒስቴር መስሪያ ቤቱ የኮሙኒኬሽን ክፍል መረዳት ችሏል። ነገር ግን አስመጪዎች ምርቶቹ ከሚመጡበት ሀገር በዓለም አቀፍ የተስማሚነት ምዘና አካላት ተመዝነው የተሰጣቸው ሰርቲፊኬት ይዘው መቅረብ እንደሚገባቸው አክለዋል።